ለአንተ መታከሚያ የሚሆን ብር አይሰስትም። አብሽር፣ አንተ ብቻ ያለፈን ፖሊዮ ንገርና እናስከትባለን። የሆነ ነገርም አለ። የዚች ልጅ እህት ማለት ነው ወይ መሞት ወይ መኖር ነው ጉዳዩ። ያንተ ግን ካሉት በታች ከሞቱት በላይ ሆነ የምትኖር ስለ አረብ ሀገር ሴት ምን አባታ ቃለ ምን ታቃለ? አንዲት የአረብ ሀገር ሴት ያሳለፈችውን ህይወት ብታሳልፍ ሱሪ ላይ ነው የምትቀዝ ነው ታቃለ? አንዲት የአረብ ሀገር ሴት ከኢትዮጵያ እዚህ ለመምጣት የምትሰማውን የጥይት አፈሙዝ ሽታና የጥይት ድምፅ አንተ ብትሰማ እማይድረስ ብለህ ነው የእናትህ ቀሚስ ውስጥ የምትደበቀው። ከእህቶቼ ላይ ማጅን አንሳ። የአረብ ሀገር ሴት የመናገር ሞራሉ የለህም። ቢገባ አንተ ማለት ነው ከጤናዬ መልክ ይበልጣል ብለህ ነው እንጂ በምትልክልህ ጊፍቶች በሚላክልህ ጊፍት ነው ህይወትህን መቀየር ቢያቀትልህ ፊትህን ቀይረኸዋል። ገባ? የዚህን ነቅለህ እዚህ እንድተክል የረዳህ ማን ነው? የራስ ስራ እኮ የለህም እንዴ? ምን ሆነ ነው? መቼ ነው የምትፋታን? መቼ ነው ይህን የሚዲያ ህዝብ የምትፋታው? ከአንተ በፊት ያሉት እኮ ሸቅለው ሸቅለው በቃ የራሳቸውን ነገር ሰርተው ከሚዲያ ዓለም ወጥተዋል። አንተ ከሆነ እያከክ ያለኸው መቼ ነው የሚበቃው? የአንተ እከክ መቼ? ምኑ ኮክ ኒያም ነው በጀሊሉ? የአረብ ሀገር ሴት የመናገርማ ሞራሉ የለህም። በምንም ተአምር አትደርስባትም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ ሰብስክራይብ አድርጉ። ለእህታችን ለይላም ዱዓ አድርጉላት። የነየታችሁ ሰዎች ደግሞ ቶሎ ቶሎ ለማስገባት ሞክሩ። ጊዜ ወይም ደግሞ ያኔ እንደፈለግን የነየት ነው በፈለግነው ሰዓት የምንሰጠው ነገር አይደለም። እስከ ነየታችሁ ድረስ 5 ሚሊዮን 2 ሚሊዮን 4 ሚሊዮን እንደዚህ ተብሏል። እንግዲህ የተሰበሰበው ማለት ነው ገቢም የሆነውም ያልሆነውም ነው ተጨማምሮ እንደዛ የተቆጠረው። እናንተ ደግሞ ደሞዝም ሲደርስ ሆነ ምንም እሰጣለሁ ብላችሁ እንትን እስካላችሁ ድረስ ንያችሁን ተግባራዊ አድርጉ። እናት አባቶቿ ተደስተዋል። ደስታቸው እንዳይነጠቅ ደግሞ ይህንን ነገር እንዲስተካከል የነየት ነው በጊዜ እንስጥ ነው ምላችሁ። ሲቀጥል ደግሞ ይሄ ወሮ በላ ዮኒ ማኛ እንግዲህ ሙስሊም ክርስቲያን ሳይል ማለት ነው ሁሉም ህዝብ ነው የተነሳበት። አንዳንድ የሱ ቢጤዎች አሉ እንግዲህ ከሱ የሚያሽቃብጡ። እውነት ለመናገር የአረብ ሀገር ሴት የራስ አደገችው የለወጠችው የለም። በሚዲያው ብትሉ በምኑ ብትሉ የትኛውም ነገር ብታመጡ በመልካም ስራ የአረብ ሀገር ሴት እጇ ያልተቀላቀለበት አንዲትም ነገር አታመጡ። ከአርቲስቱ እስከ ምን ልበላችሁ ሃይማኖት የሃይማኖት አባቶች ድረስ ማለት ነው። መስጊድ ብትሉ ቤተ ክርስቲያን፣ የታመመው ብትሉ የተቸገረ፣ ምስኪኑ ብትሉ ምኑ ላየችው ሁሉ የምትራራ የመዳም ቅመም ናት። ለምን? ችግርን ስላየች ችግር ምን አይነት እንደሆነ ተርፏት እኮ አይደለም፣ እየደከማት እያመማት በሰራችው ነው ለተቸገሩ ወገኖቻችን ለመርዳት እጇን የምትዘረጋው። አንተ ግን ምላስ ብቻ እንደው ዙዙ አውዝ ቢላ። የምር የተናገረችው ነገር በጣም ነው አንጀቴን ያራሰኝ። ክብር ለሚገባቸው ክብር እንሰጣለን፣ ክብር ለማይገባቸው ደግሞ በዛው ልክ። እና እህቶቼ እናንተ ናችሁ የሰቀላችሁት፣ እናንተ ናችሁ እንደዚህ ደረቱን ነፍቶ እንዲናገር ያረጋችሁት። ስለዚህ አሁንም እናንተ የምር አንገቱ እንዲደፋ ማድረግ ትችላላችሁ። መቼም ያለው እሱ አንድና አንድ ሌላ ስራ የለው፣ በሚዲያው ብቻ ነው የሚንቀሳቀሰው። ለሱ ታፕ ስታረጉ ለሱ ሼር ስታረጉ እጃችሁ የሚቃጠል እናንተንም ዞሮ የሚሰጥ አንዴ ምንድነው ፍየል ጠባቂ እያለ አንዴ ግመል ጠባቂ እያለ አንዴ ገረድ እያለ ምን እያለ አፉን የሚከፍትብን እኛው ራሳችን አሳድገነው ነው። እና ለምን ክብር ለሚሰጣችሁ ክብር ስጡ፣ ለማይሰጣችሁ ደግሞ በቃ በዛው ልኩ ማለት ነው። እና ዙዙ በጣም ነው የምናመሰግነው በዚህ አጋጣሚ ምንነቱን ስላወቅሽው የአረብ ሀገር ህይወት አንቺም ላይ ስላለ ተሰምቶሽ ምን አይነት እንደሆነ አውቀሽው ነው እንደዚህ ብለሽ ልትናገሪ የቻልሽው እንጂ ማንም ቢሆን የአረብ ሀገር ሴት ስራዋ ቢሆን ዮኒ ማኛ የሰደባት ምንም ማንም መስሎት አይታየውም ነበረ። ግን ያለ ቦታው ስም ሲሰጠን ያለ ስራችን ስራ
የማናደርገውን የምትሰሩት ስራ እኮ እናቀዋለን የማናቀው መስሏችሁ ነው ሲል በጣም ነው የገረመኝ والله انقلف አልተኛው የሚገርማችሁ እንግዲህ ዙዙ አሁንም እየጨመቀችው ጨመቅመቅ እያረገችው ነው የምትገኘው እንደው ለነዚህ እናቶች እንደው ይሄ ስድብ ይገባቸዋል አራት ትግሯን ትብላ አላኩ አንተ በሽተኛ እነቱም ታማሃል የሆነ የጎደለ ነገር ሳይኖር አይቀርም በጤና አይደለም እንደዚህ የምትለው ጨመቃው እየቀጠለ ነው እስከመጨረሻው ተከታተሉ ቪዲዮ ላይክ እያረጋችሁ ተከታተሉ አላችሁ ለምን ምንስ ምን ተጠቀማችሁ አሁን ከዮኒ ማኛ ምን ነው የእውነት ማወቅ ፈልጋለሁ ከቲክቶክ በፊት በሌላ አፕሊኬሽን እኮ እናቀዋለን እስቲ ግጭት ያለበት ቦታ ላይ ሁሉ ቢላ ሲስል ነው ቤተ እምነት ሲነካ በአባቶች ተመክሮ ያልተመለሰ ሰው ነው እሱ ማለት በአባቶች ተመክሮ ምንድነው የተጠቀማችሁ እንደዚህ አይነት ሰው አንፎሎ አርጋችሁ ይህ ወደ አረቦች ያሉትን በሚሊዮን የሚቆጠል ፎሎወርስ ኖሯቸው ማለት ነው የማያጅባቸው ነገር ሲኖር ግን በአንድ ቀን ውስጥ 2 ሚሊዮን 3 ሚሊዮን ይከስራሉ ያኔ ወጥተው ህዝብ ይጠይቃሉ እናንተ ግን ነው አታውቁም ፎሎ ታደርጋላችሁ አንፎሎ ትረሳላችሁ እራሳችሁ ትሳደባላችሁ የስድብ የምን ከእናንተም አልፎ ለእኛ ትተርፋላችሁ እኔ ያመኛል ህመማችሁ ያመኛል ምክንያቱም አንድ አይነት ህመም ነው ያለን አንድ አይነት ህይወት ነው ያለን ማንም ያልተረዳልን እዚህ ላይ የምንገኝ ሰዎች በጠቅላላ የምር ለእኔ ይሄ ሚዲያ ሁለተኛ ቤተሰቤ ነው ለእናት ለአባቴ የማልነግረውን ነገር ግን ለስድብ ላለ ማታቀኝ በስልክ እነግራታለሁ ምክንያቱም ህመማችን አንድ ስለሆነ ስለዚህ እንደዚህ አይነት ሰው ስቶፕ ማለት መልመድ መቻል እንግዲህ ዮኒ ማኛ ዛሬ ድራሹ ጠፍቶ ነው የዋለው የምር ማለት ትላንትና ማለት ነው ላይቭ ላይም የለም ቪዲዮ መለቀቅ ምንም አዳሜ እንዳለ ወረደበት እውነት ለመናገር ምንም ቢል ምንም መስሎ አይታየንም ከሰው ምስጋና አይጠበቅም እውነት ለመናገር እኛ ከሱ ምስጋና አንፈልግም የምትሰሩት ስራ ሁላችሁ ማንኛችሁንም ብትሆኑ እዚህ ጋር ሀያት ሪፕ ብላ እያለቀሰች ነው ዮኒ ማኛ ሞተ ብላ ሪፕ ብላ ማለት ነው እና የምትሰሩት ስራ እያንዳንዱ ስራችሁ ሙስሊም ሁኑ ክርስቲያን የትኛው እምነት ሁኑ ለፈጣሪያችሁ ለአላህ ብላችሁ ስሩ እንጂ ሰው ያመሰግነኛል ብላችሁ አትጠብቁ ከሰው ምስጋና ምንም አይገኝም ግን ይሄ በማያገባው እኮ ነው ጥልቅ ያለው አለመርዳት እኮ ይችላል ማንንም ማለት ነው በግድ እርዱ ያለ ሰው የለም እርዷት ለዚች ልጅ ተብሎ በግድ ማንም አላለም ማንም አላስገደደም ስለዚህ ማንኛችንም ብንሆን ለህሊናችን ብለን ነው የምንሰጠው ነግበኔ እያልን ነው የምንሰጠው ሲጀመር ደግሞ አብዛኛው ጊዜ እኛው የአረብ ሀገር ሴቶች ነው የሞተ ሀገር የምናስገባ እኛ የታመሙት የምናሳክም እኛ አንዳንድ መልካሞች በእርግጥም አሉ እንደነ ተስፌሽ አንዳንድ አሉ ኢሮፓ ጋር የሚኖሩ የሚረዱ ማለት ነው አብዛኛው ግን የመዳም ቀሞች ናቸው ወላሂ እውነት ለመናገር የታመመውንም የሞተውንም ምኑንም የሚታገሉት እኛው በእኛ እርስ በራሳችን ነው አብዛኞቻችን ማለት ነው እና አንተን ማን ፈለገ ሲጀመር ካልሰጠ ወይም ደግሞ መታላስ ተባብሉም አቡ አሚራ ኤከል ያላለም ሁሉንም ነው የጠራው በቃ ሁሉም እንደው የሰውን ነፍስ ለማዳን ሁላችንም እንረባረብ ብሎ ነው ዮኒ ማኛም ናግባ ሐሳብን ስጥ ሲል ቤቱን አለጡሩ ከፍቶ ያዙኝ ንቀቁኝ በቃ ሰው ለገደለችው አሷ እንደዚህ ለምን አራት እግሯን ትብላ አንተ አይደል ፍለጠው ቁረጠው በለው ስትል የከረምከው የትግራይን ህዝብ ማለት ነው አሁን ግን ትግራይ ላይ እንደዚህ ተፈጠረ እንደዚህ ምትለው እና ልጅቷ ፖለቲከኛ አይደለች ሲጀመር እርዱኛ ላለች ያሉ ቤተሰቦቿ ናቸው ልጄን አድኑልኝ ያሉ እናትና አባት ናቸው ልጅቷ አካ ፍርዷን እየተጠባበቀች ነው የምትገኘው ስለዚህ አንተ ተናገርክም አላልተናገርክም አጀሏ ካልደረሰ ምንም አትሆን እና አጀሏ ካልደረሰ ምንም የምትሆነው ነገር የለም መልካም ወንድሞቻችን ወገኖቻችን አላህ መልካም ስራችሁን ይቀበላችሁ እቺ ምህታችን ይሄ ሁሉ ህዝብ ሲረባረብ ይሄ ሁሉ ህዝብ ሲንቀጠቀጥላት እንግዲህ አላህ መጨረሻውን ያሳምረው ወጣ ደግሞ
የበለጠ ከቤተሰቦቿ ተገናኝታ ተደስታ በእልልታ ቤተሰቦቿ ሲቀበሏት የምናይበትን ቀን አላህ ቅርብ ያርግልን። እንደውን ማኛ አይነቱን ባለጌ ወራዳ ሰው እንደሱ አይነቱን መከተልም ምን ዓለም ብሎ መስማት አያስፈልግም። ተልባቢን ጫጫ ባንድ መቆጫም ይባለው ነገር ተረት ለሱ ይገባዋል ማለት ነውና ይን ጫጫ የፈለገውን ይበል አለ መርዳት መብቱ ነው። እና መርዳት የሚፈልጉ መልካሞች አህለን ወሰህለን አካውንት አለላችሁ የሳውዲ የኢትዮጵያ በፈለጋችሁት በሚመቻችሁት መርዳት ትችላላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።